አለማየው ታደሰ ተዋናይ ደራሲና ዳይሬክተር መሐሌት ሰለሞን ዳይሬክተርና የቲያትር መምህር ፍጹም አስፋው ደራሲና ዳይሬክተር የተወደዳችሁ ተመልካቾቻችን ሰላም ጤና ይስጥልን እንደምን ሰንብታችኋል የማለዳ ኮከቦች የተዋናያን የትወና ብቃት ውድድር የዛሬው ዝግጅታችን እነሆ ተጀምሯል ይህንን ዝግጅታችንን ሀብለን ስንጀምር ከሶስተኛው ዙር ማለታችን ነው እስከዛሬው አፍታ ድረስ ምን ምን አስገራሚ ነገሮች ምን ምን ጣፋጭ ጉዳዮችን አለፈን የትኞቹ ተወዳዳሪዎች አዝናኑን የትኞቹ ምርጥ ነገር አሳዩን የሚለውን ዛሬ የተቀባበልን እናወራለን ለዛ ነው ሰብሰብ ብለን የተቀመጥነው ዝግጁ ናችሁ ድልሰት ማለት የእውነተኛው ዓለም ነጸብራቅ ነው ይለኛል እውነተኛውን ዓለም እማያውቅ በምን አወረቀት ለባ ስፍራት ዓለም የሚኖር ምስኪን ዛይ ሶምል ትርቀኝ ነው ቆይ ማን ነበረች ማን ነበረች ቆንጂት እንዲህ ነበር አለች ሰዎች አንቺነት ሲሊኮን ነው ሲፈልጉ ዓለምሽ እና ተብብሻል እውነቷን ነው እውነቷን ነው እዚህ የተሙት እውነቷን ነው ቲ ቃላት እኮ ማንጋጋት ፍቅር ይመስላል አ ኮካቤ ነሽ ለኛ ለናኔ ምን አገባኝ ጨረቃዬ ነሽ ለኛ ለናኔ ምን አገባኝ አንዳንዴ ወሰድ ያረጋው አለ መሰለኝ ለሳለሽ ለኛ ነፍሴን ሳላድሏለሁ ታሩ ነው የሚሰጠው ካጥብሩ የልቤን ፍቅር መርዳው ከሱ ማይረቡ ተራቃላት ይልቅ የኔን እውነተኛ መሻት ሳልለዋለሁ ግራ ይገባዋል ግራ ቆይ ከጨረቃ ላይ ምን አለ? እ? ኮከብስ ፍቅሬን ያስታግስልኛል? የቃላት ጋጋታ የወረቀት ላይ ሸክ ምን ያደርግልኛል? በቃ ታውቁታ ታውቁት ደወለ ደወለ አላነሳም አላነሳም አያያያይ አለ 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 የምናስተውሳቸውን አስገራሚ የሆኑ ትይንቶች ነው ዛሬ የምንጋብዛችሁ አስገራሚ ብቻ ሳይሆን አዝናኝም የነበሩ አስቂኝ የነበሩ ገጠመኞችንም እዚሁ ጋር ያነሳን እንቆያለን ከዛው ጭ ደግሞ ቀጣዩን ፈተናም ተፈትነዋል ተወዳዳሪዎቻችን ከቀጣዩ ሳምንት ጀምሮ ኦብዘርቬሽን ወይንም ደግሞ ምልከታ ምንለውን ወደ ጎዳና ላይ ወጥተው መንገድ ላይ ወጥተው ፒያሳን 4 ኪሎና ጊዮርጊስ አካባቢ ሄደው ተወዳዳሪዎቻችን የተለያዩ ነገሮችን ቀርመው መጥተው ፈተና አካይደን ነበር እሱን ነው በቀጣዩ ሳምንት የምናሳያችሁ ወደዛ ከመላፋችን በፊት ግን የምናስተውሳቸውን አስገራሚ ትወናዎች እንጋብዛችኋለን ከየትኛውን ጀምር ብዙም ያስደንቁ ነገሮች ነበሩ በዚህኛው ያው ብዙም ልጆች ነው ከተለያየ ቦታ የተለያየ ባህል የተለያየ አስተሳሰብ የሚዘውን የመጡት ልዩ የሚያደርገው ይሄኛው ሲዝን ከበፊቱ ግን ለኔ በጣም የተዝናናውበት እና ያዝናናኝ ሲን ማንዳቲ ብሎ አልቀጨውበት ከመከጨው መጫው ተፈናጥሮ የተነሳበት ቆንጆ ሲን አለና እኔ በጣም አዝናንቶኝ ነበር በለቱ ጭቅላቴ ላይ ያስኩት ለምን በጣም ያዝና አሌክስ ኤክስፔክቴሽን በጣም እንደዛ መክሯት ምናምን ስታ ቦታው ስትመለስ አሌክስ ነበር ይዛለት በጣም አዝናኝ የነበረው ከቱም የሱ ጥረት የሱ ትጋት ልጅቷን የሆነ ነገር ነግሯት የሆነ ነገር ሊለውጣትና እማ እማ የት ነሽ እማ እማ ቆይ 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 እናቴ ምን ነው እቤቱ ሰው ስንፈልግ እንዴት ነው ይሄ ነው እኮ ትወና ማለት እማ የት ነሽ የት ነሽ እማ ምንድነው ፈልጋት ቼክ አርጊ በርክፈቺ ኢዝጊ መነበብ አለበት ትወና መነበብ አለበት አንቺ ነሽ ምጽፊው አንቺ ስጽፊው እኛ እናነባዋለን ሙጭርጭር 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 አርጎ እንደመሄድ ነው እማ አለሽ የት ነሽ ምን ፈለገች አጣች አለየም ረጋበይ ሳገቢ ነው እማ ማልሹ እሺ ደግ የራስሽ ሰዓት እኮ ነው አው
እቺ ተወዳዳሪያችን አስቴር ትባላለች አይደል? አስቴር ብዙ ነገር መከርካት እንዲያታርጊ እንዲያታርጊ ብለሃት አንቺ ነሽ ግን አንደኛዋ አላኳሽ መስለኛል። ቀስ ብላ እንደዚህ ጠጋ ብላ እማ ልትልልህ ነው ባለች። እማ እንዳትይ ብሏት እማ ልትልልህ ነው ስትዩ ልጅቷ ስትል እንዴት ነበር አሌክስ? እንትን እኮ ነው ደሞ የዛን ጊዜ ልክ የተበተነ ስክሪፕት ያለ ይመስል ብዙዎቹ ተወዳዳሪዎች ወይ እናት ወይ አባታቸውን ያስተኙና መድኃኒት ይዘው ይመጣሉ። ከዛ ያልጠበቁት ሞት ይጠብቃቸውና ለማልቀስ ነው። እንደሱ አይነት ብዙ አይተናል። ይዚችኛዋ ደግሞ ባሰ። ምንድነው ገና ስትገባ ተዘጋይታ ነው እንደምትሞት እናቷ ሞታ እንደምትጠብቃ ተዘጋይታ ሆነብኝ። መጀመሪያ ቤቱን ቀስ በይ ተረጋጊ ምናምን ይያልኩ ደጋገመች። ምንም ልሰማል ቻለች ማለት ድንጋጤ ሊሆን ይችላል ፍርሃት ሊሆን ይችላል የመጀመሪያ ጊዜው ሊሆን ይችላል ማስተካከል አልቻለችም። አሳምኛት ተማምነን ልጀምር ስትል አሁንም አትልላለች እያለች እንዳትይለላት በሚልበት ሰዓት እማለች ያ ያ ነው እማንዳቲ አማ ትበል መጀመሪያስ ቤቱን እውልሽ እኔና ተረጋጊ እውልሽ ቤቱን ይው ገና ሳታጪ ቢኖርስ እንዴ ልትሆኚ ነው? ይኸውልሽ ቀድመን የምንናገረው ነገር ነው ስገቢ እንደምታጫቸው ታቀልሽ ለዛ ነው እማ በፍራት እንዳሉ አስቢ ሳታጭ እንዴት ታጫለሽ? ስንት ክፍል ቤት ነው? አንድ ነው። ይሄው ለፈለክሽ ተረጋጊ እሺ። ይኸውልሽ እኔ ለምን መሰለሽ እንድታልፊ ስለምፈልግ ብቻ ነው እንጂ እቺ መጣያ ሰበብ ትሆናለች እኔንም ትገላግኛለች። እዚህ አዳራሽ ውስጥ ገብተሽ አንድ ሰው የምትፈልጊ ከሆነ እሱ ጋር ቆመሽ ማየት ብቻ ይበቃል አይደል? የለም እንጂ እዚህ ጋርም አንፈልግም። ተረጋግተሽ ስሩ እሺ እናቲ። አሁን አንድ ሰው ይቀደምና ተረጋግተሽ ነው እሺ። አይዞሽ አሌክስ ይሁሉ የነገረሽ እንድትወድቂ ስላልፈለገ ነው እሺ። በሌላ አትዩ ተረጋጊ። በጣም ነው የገረመኝ። አልጠበቅኩትም። አስረድቼ ያን ሁሉ ነገር አስረድቼ ያ ነገር ነው ማንዳት የሚለው ነገርና በቴሌቪዥን ሳየው ራሱ አና ሷስ ምን ሆና ነው እኔ ምን ሆኜ ነው ይሄ የምስራች። ተወዳጁ የማለዳ ኮከቦች ውድድር በሰፊ ዝግጅት ወደ ማሰልጠኛ ተቋምነት አደገ። ከአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ሙሉቅና ባገኘንባቸው በቲያትርና በፊልም ዘርፍ በትወና በድርሰት አጻጻፍና በዳይሬክቲንግ በሌቭል 1 እና 2 እንዲሁም በአጭር ፕሮግራም በቀንና በማታ ስልጠና ለመስጠት ምዝገባ ጀምረናል። ለሰራተኞች የቅዳሜና የሁድ ልዩ ፕሮግራምም አዘጋጅተናል። ዛሬውኑ ይመዝገቡ። 6 ኪሎ ንስካይ ዝናን መድኃኒዓለም ቤተክርስቲያን ፊት ለፊት በሚገኘው ህንጻ 6ኛ ወይም 7ኛ ፎቅ ላይ ልታገኙን ትችላላችሁ። ለበለጠ መረጃ በ0969436667 ወይም በ0938480123 ደውሉልን። የማለዳ ኮከቦች ተመልካቾቻችን ባያችሁት ነገር ዘና ያያላችሁ እንደሆነ ተስፋ እናደርጋለን። ተወዳዳሪዎቻችንን ለማበረታታትም እነሱንም ደግሞ እዚህ ቦታ ላይ በደንብ ከተመልካቾች ከእናንተ ጋር ለማስተዋወቅም ጭምር ነው ይህንን ዝግጅት ዛሬ እየሰራን የምንገኘው። ምንነግራቸውን ነገር ወዲያውኑ ሰምተው ወዲያው ቀይሩ አሪፍ ነገር የሚያሳዩ እንዳሉ ሁሉ አንዳንዶቹ ጭራሽ ለመስማትም ዝግጁ ያልሆኑ ነበሩ። ከነዛ መሃል ማስተዋውሰው ቴድሮስ የተባለ ተወዳዳሪያችን ከደብረ ማርቆስ ይመስለኛል የመጣውና በጣም ታግሎን ነበር። እሱን ታስተውሷል። የሱ ምንድነው አሁን ማምትለው ልጅ የመጀመሪያዋን እንደሆነ ያስታውቃል። ይሄኛው ልጅ ደግሞ ሰርቶ ሞክሯል እና የሆነ ማረጋገጫ ነገር ተሰጥቶታል እንግዲህ ከ
ወይ ከተመልካች ወይ ካዩት ካቀረበው ነገር የሆነ ነገር አግኝቷል እኛ በሰጠ እኛ ጋር ባቀረበውና በሰጠነው አስተያየት መለወጥ አልፈልግም መለወጥ አልፈልግም ስተቱንም ተዋናይ ላዘጋጅ እንደ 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 ውሃ መሆን አለበት በሚያስቀምጡት ቅርጽ ውስጥ ወዲያው ተለውጦ ዳይሬክተሩ ወይ ማዘጋጁ የሚፈልገውን ፎርም መስራት መቻል አለበት እሱ ትግል ነው ያዘው በቃ አልፈልግም በቃ ልክ አይደለሁም እኛ ልክ ነህ እሱ ልክ አይደለም ፈጽሞ ለመለወጥ ፈቃድ ያልነበረው ልጅ ነበርና እሱ በጣም አስገርሞኛል ህይወት ማለት ጆሮ ናት ወዳጄ ለያንዳንዱን ቁላሏን ስትጥል ለያንዳንዱ ደግሞ ኩሳን መጣሏ እግጥል አረ ፍሬንድ በእናትሽ በአላ በአላ እንደ በአላ ለምን እንደ በአላ ለምን ቆይ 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 ያሳል በራስ በለው ከፈደክ ስሜት ካለው የሚያዋጣ ነገር ካለ አይ በቃ ይሄው በራስ ማጥሙ ከመላው ድኑ በራስ በለው ይበለጥ ነው ይበላሽ የከተማራ ዳር አለም ዶሮና ተወዳጄ ለያንዳንዱ ሰው ኩሷን ስትጥል ላንዱ እንቁላሏን ትሰጣለች በቃ ይሄውት እንደዚህ ዝም ብለ አጨቅጨቀ በእናተ ስለ ገብርኤል ስለ ማርያም ነው ምለ 10 ብር ስጠኝ ያራዳልች ታም ይከታል ያ አይ በእኔ ይከታ እየተሻለ ነበር ግን ደሞ አንተ ፍላጎት የለህ ፍላጎት አለ የውነት ነው ብለ ስለጨነቀኝ ነው የምትል ግራ እየሰራ ነበር አሰማም እንዴ ለምን አቋረጥከው ካልፈለክ ደሞ ግዳጅ የለውም ማስቸገርም አይለብንም ዛሬ ልባረር ይችላል በመጣውበት ማለት ከዚህ መፈለግን አይደል ለከራከረ አልፈልክም ያው ይኸውልህ ለውስጥ ሳትፈቅድ ሳትዘጋጅ የተሻለ ነገር ያያየውብህ ነበር አይቻልም ካልከው ላይ ጥሩ ነገር ያያየውብህ ነበር እንደምትችል ያያየው ነበር ግን አሁንም አልችልም ባካቹ አባሩኝ ይያልክ ነው ምትለም ነው ለበለው እዚህ እኔ ቆንዳላሳፍር ስለምፈልግ የሱ በጣም ትንጋጤም ነው ልክ አሌክስ እንዳለው ኢሞሽናል ሆኖ ነውም ለማለት አስቸጋሪ ነው ለምን በቃ እሺ ሁሉንም እኮ ነው ይዛለት ይሞከረው እሺ በቃ ወድቀሃል የምትፈራው መውደቅ አይደለ ወድቀሃል ግን እስቲ ለኛ ሹ አሳየን ሁሉ ታል ነው ያልተሰጠው ኮፕሽን ይል አልፋልም እሺ በቃ አልፋል በቃ አልፋል አልፋል ግን እስቲ ሹ አሳየን የሆነች ነገር ኦሬዲ እሱ ደምድሟል በጣም ይችላል ብሎ እኮ የመደምደም ነው እሱ ችግር ማሳየት ግን አልቻለ ያቋል ደሞ ያልክ ያቀረበው ሲሄድ ይመስለኛል መሃል ላይ እንደተበላሸ ነው የሚሰማው እየቻልክ ራስን አታልፈስፍሰው ምን አይነት ነው ካራክተሩ ንገረኝ እንት ነው ማለት ከዚህ በፊት ብር የሚያቀሰው አሁን ግን 10 ብር የሚባል ነገር ብቻ አመሮ ውስጥ ተቀርጾበት የቀረሰው ነውና ሰዎችን 10 ብር ብቻ የሚቀበል ስለዚህ ስነ ልቦና ችግር አለበት በቃ እሱን አሳየ ይሄው እንደዚህ እንደምታወራው አርግ አለም ደሮናት ላንተ ኩሷን ስትሰጥ ለሌላው ደግሞ እንቁላላውን ትጠላለች ለምን እንደሚሄድብኝ ያገባኝ ፍሲ በቃ አልሄዳለ እኔ አልፋል አልፋል ባታምነውም አልፋል በግድ ሆነ ማለት እኔ አረ እው እኔ እው ይሄንን እንዲውስጥ ያሰራውን ነገር ፈታቶ የሚገርም ልጅ ማድረግ ነው የኔ ዓላማ እየታየኛለኝ ያለውን ነገር አታጥፋው ነው ይያልኩ ያለሁት ጓደኞቼ የሚሉት ይሄንን ነው ያቀረብን ባለነው ነገር እየተዝናናችሁ እንደሆነ ተስፋ እናደርጋለን አሁን እነዚህ መታያቸው ልጆች ምናልባት ቀጣው ዙር ላይ አራተኛው ዙር ምዝገባ ስንጀምር ደግሞ የሚመጡ ተወዳዳሪዎች ወደፊት ምን ነገሮች መደረግ እንደሌለባቸውም እንዲያውቁ ምን ነገር ደግሞ ማድረግ እንዳለባቸውም እንዲረዱ ነው ስለዚህ ይሄን ነው አዘጋጅ የሚሰጠውን ነገር ብሏል አሌክስ ቀድም አዘጋጅ የሚሰጠውን ነገር ተዋናይ ተቀብሎ መስራት አለበት ጥሩ ምሳሌ ነው ያነሳው እንደ ውሃ መሆን አለበት ውሃ ብርጭቆ ሲቀዳ ብርጭቆውን ቅርጽ እንደሚይዝ ጠርሙስ ላይ ሲሆን የጠርሙሱን ይዛል እንደዚህ ነው መሬትም ሲፈስ ራሱ ይተኛል እንደዛ አይነት
قرص منور አለበት አንድ ተዋናይ ሊኖር ይገባል ብሏል ጥሩ ምሳሌ ነው ስለዚህ ዳይሬክት አንዳንዴም ውድድር መሆኑን እንረሳዋለን እኛምና ልጆቹን ለማሳለፍ ስለሆነ ጭንቀታችን እዚህ ጋር ልጆቹን መርዳት ስለሆነ አንዳንዴ መጣል ስንችል ወይም ወድቀሃል ማለት ስንችል ግን ደግሞ እንዲያርጋ አስተካክለው እንላለን አንዳንዶቹ ወዲያው ሰምተውን ተግባራዊ ያረጋሉ አንዳንዶቹ መስማት አቅታቸዋል በተለያየ ምክንያት ከሰሙን ተወዳዳሪዎች መካከል ምታስተውሻቸዋል እንደውም የዘላለም ጉዳይ እዛው መድረክ ላይ የሚያጸጽት አይነት ነገር ነበር እኔ ካራክተሩን እንዴት ሳትረዳ እንዴት በዛ አቅም አጠንክረው ተሰላለ ብለን ወድቀሃል ስንለው አንድ ድል ስጡኝ ብሎ አልሰራውም ነበር ወጭ ሰራው አለ ወጭ ጀመርኩና ብሎ ድል ሰጠነው ያን የነገርነውንም ነገር ይሄ በጣም ያዘነ በጣም ሙኝ በጣም ፈሪ ማለት እዛ ጋር ራሱ ጋይጸጋይም ሲጽፈው ይሄን ነገር የፍራሃትን ጥግ ፍራሃቱን ነው አርበኛ ብሎ ያሰሩት የሚለውን ነገር አላመጣውም ሲባል ሰምቶ ለምኑ እንደውም እዛ ጋር ያለውንም ነገር ተቋቁሞ ለምኑ ሁላችንንም አስጨብጨው አሌክስ እንደውም ጀግና ነው ብሎ ጀግና አይደለም ሲላ ሚያጸጽታው እንደሱ አይነት ልጅ አንዳንዴ እዛስ ጋር ባለህ ነገር ብናጣው ኖሮ ምክንያቱም አሁን ያየነው ያለነው ፕሮግረስ ጥሩ ስለሆነ ልጅ አቅሙ በጣም ከፍተኛ ስለሆነ መስማታቸው ለአንዳንዴ እኛንም እነሱንም ያድናል አየ በግድ ነው አርበኛ ያሉኝ በግድ ጓደኛ ነህ ደም ባዩን ጠይቀው ድሮ ዘከት ምርት ቤት የቀፈፋ ባልደረባዬ ነበር ጀግና ሆኛ አላውቅም ሞሮ አርበኛ ሆኛ አላውቅም ዘከለ እንኳን የምሻማበት ድፍረቱ አልነበረኝም ነዳውን ጠይቀው እኔ ሰው ነኝ እንዴው ማንንም ሰው ልክ እንዳንተው ተራ ሰው ምንም የለኝ ማንንም ሰው ቀቀቀቀቀቀቀ ይሄ ካራክተር ማን ነው ታቋለ ለሞን አርበኛው ዳምጣ እሺ አርበኛው ዳምጤ ምን ሆኖ ነው እንደዚህ የሚለው አርበኛ ለታ ብሎ ከበላይ ጋር ሊሰጣል እሺ ከዛ ምንድነው እሱ ጸጸት አርበኛ አይደለም ነው ለምንድነው እንዴ እወቀው ካራክተር ጓደኛውን በላይን ዋሽቶ መስክሮ አሳስሮ ማአት ነው ግሪፍ ታው በቃ አይሰራም አልሰራውም ቶሎ አልክለት ስሜቱ ምንድነው ፍራሃት የሚባለው ነገር እኮ የለም ገብቷል ያለች ያስረዳች ነገር እኮ በፍራሃት ለሞክሯል ሞክር ሰው በስጋ ብቻ የሚድን መስሎኝ የመሰከርኩበት በላይ ዘለቀ በሲቃው እንዳየኝ በዝምታው እንደታዘበኝ ሳናግረኝ ብቻውን ሄደ በላይ ዘለቀ ብቻው ነፍሱን በመንጠቆ ተነጠቀ ሄደ አይኑን ባይኔ እንዳየ በአደባባይ የህይወቱ ጥላት ነጥለ በህሊና ውስጥ ቀዘዘች ጀግና አይደለሁም ሞሮ ጀግና አትበለኝ እኔ ሰው ነኝ ተራ ሰው ፈሪ ሰው ምንም የሌለብኝ ማንንም ሰው ነኝ ሞሮ የጀግና ገበና በአደባባይ ሲጋለጥ ላይና መንዝር ብቻ እንደሚስገበገብ መንጋ ሰው ነኝ ሞሮ አየ የጎበዝ ጀርባ በጅራፍ ሲተላ ይወዱ በገመት ሲቀላ ለወሬ ብቻ እንደሚስገበገብ መንፈሰ በድል ልበ ፈሪ የአይን ጥምባን ሳልከው መሳፍር ተመልካች ሰው ነኝ አየ እንጂ ጀግና አይደለሁም እኔም ፈሪ ነፍሴም የፈሪ ናት ሴት እንኳን ስትደፍር በጭንቅ ነበር አሁንማ ሴት ካየው ሞሮ ወንድነቴ ውስጤ ከጨነገፈ ከረመ አየ ፈሪ ነኝ ቡቡ ጀግና አይደለሁም ጀግና ነህ ይኸውልህ አሁንም አደራምልህ ነገር ቃላት በኋላ የሚመጡ ጉዳዮች ናቸው አሁንም ቢሆን ስሜት ይቀድማል ስሜቶቹን አደራ እነኚህ ነገሮች ነው በቃ የመጨረሻው አሁን ይሄንን ወደ ኑዛዝ ያመጣህኮ ጸጥ ብሎ ያየህ ነው ያልተናገረው ሲሞት ያየህ ነገር እሱ ሚስ መደረግ አልነበረበት ቃላቶቹ በኋላ የሚመጡ ናቸው ትኩረት አትስጥ ስሜቱን በደንብ አግኘው እንጂ ጀግና ነህ በርታ ለከሎ እንደ ውድድር መጣያ መንገድ እኮ ነው በቃ ልጁ ከሰራ በኋላ አይ በቃ የሰራው እንዲ ነው ገጸ ባህሪው እንዲ ነበር አይሆንም ማለት ይቻል ነበር ደስ ሚላ ከሄድ ነው ይሄ አሁን ይሄድንበት ያለው ለኔም ምክንያቱም ተመለሰን ስናየው እድሉን ነው ካንቺ ላይ ተቀበለው የነጠቀው
ያለቀው ነገር አልሰራሁም እንደዚህ አይነት በራስ የመተማመን ያለው ተዋና ያስፈልጋል ተዘጋይቶበት የመጣውን የዛኑ ያልኩ ሁለተኛን መጣን ብለው ጥለውም የሚጠፉ አሉ እኮ ይዛን ያል እኛ ዳኝነቱ ሳንገባ ራሳቸው ጥለውም ይወጡ አሉ የሱ ደግሞ መለወጥ የሚገርም ነው ወዲያውኑ ነው ሌላ ተአምር የሆነ ነገር ያሳያል ዳይሬክተርን ሰምተው ወይንም ደግሞ እኛ እዚህ ጋር ምናዛቸው ነገር ወዲያው ሰምተው ምንፈልገውን የሚሰጡ ተዋንያን ቶሎ ለመለወጥ ቶሎ ለማደግ ቶሎ ኢንዱስትሪው ላይ ለመግባት ብቁ ናቸው ብለን እናምናለን እኛ በግላችን ስለዚህ ነው ወዲያው ይሄን አርግ እንለዋለን ሲያደርጉ ደስ ብሎን እንቀበላለን ሌላ ምን ጠቅሰው አለ አንድ ዛሬ ፍጼ ወልዷል ያልኩት ልጅ ሞር እንደውም ፍጼ ቢያወራው ደስ ይለኛል ስለሱ ልጅ ቴዎድሮስ የሚባል ተወዳዳሪያችን ከዚህ ከአዲስ አበባ ነው አሁን ያነሳሽው ልጅ እሱ ጉልበት ድብድባ በዛ ከመሬቱ ጋር አንተ መሬት ይያለን የሚጮሆ ነገር በዛና አስቆም ነው አይደል አስቆመ ነው ተው ይሄን ድብድቡን ጉልበቱን ቀንስና እንደገና ንገረን ስንለው በምን ፍጥነት እንደቀየረው ወዲያው ኛንም ማስደስ ሰላምን ጨከንክ ሰላምን ተፋ ለምን ተውከን ለምን ረሳህን ለምን ችላ አልከን ወተራ ይጎደለ ትምልሁን ቴድሮስ የት ልግባ ቴዲ አይዞ ዘውንዳል ጉልበቱን በሙሉ ተው ከመሬቱ ጋር ያስከውን ድብድብ ተውና እስኪ ንገረን ያው ምን ነው ነው አንተ ያገሬ መሬት ነው ከዳኸኝ ለምን ተውከኝ ለምን ዳሩ አንተ ምን ታደርክ ነው ምን ነው ፈጣሪ ምን ነው ረሳህን ምን ነው የሰማያትን ደጆች ቆልፈ ዝናብን ለኛ ከለከልከን ፈጣሪ ምን ነው ደመናን ከላይ ያሳየን ስለምን ዝናምን ከለከልከን ምን ነው ፈጣሪ እዚሁ ጋር አብሮ ተያይዞ እንድናየው ሌላም አንድ ልጅ ነበር ይሄ ሀበል ሲለኝ አሃው አዎ አዎ ምንድነው ሳየው ልጁን ማየት አልቻልኩም ከነ ድምጹ ከነ እንቅስቀሳው ሌላ ተዋናይ ውስጥ አለ ሌላ ተዋናይ ኮፒ ያረገው እና አስደነገጠኝ ምክንያቱም ሊሆን አይችልም ልጁን ቁመናውን ስታዩ ራሱን ሲያስተዋውቅ የነበረው ድምጽና በኋላ ወደ ትወና ሲገባ ያመጣው ነገር ሌላ ነው ትወና እንደዚህም ይመስላቸው ሰዎች አሉ እንደምናደርክ አባቴ በቂ ነው ርቀትህ ነው የሚወስነ በህይወት እንደዛ አንጮህም አባታችን ላይ እንደምናደርክ ለማለት ሂዱጣ ከዚህ አባቴ አንልም በዛ ድምጸት አንናገርም እና ወዲያውን ያስደነገጠኝ ከዛ አስቆመነው ነው ስናስረዳው ምን የመሰለም የጣፈጥ ነገር ነው ያቀረበልን ተማር ሲለኝ ሰውሁን ሲለኝ ገና በልጅነት በጋሜነት አባዬ ነው ያስለከፈኝ እንድታልፍ ነው የምፈልገው ውስጥ ያለ ሌላ ተዋናይ እሱን አውጣው እሺ አንተ ራስ ቀለል አድርገ ሁን በለኝ በደ አንተ ታው ሁን አለኝ አንተ ባንተ ድምጽ አንተን ድምጽ መስማት እንፈልጋለን እሺ እንዳለ ሆኖ በራስ ቀለል አድርገ ስሜቱን ተናገር ስሜቱን አሳየ እሺ በፊደል ነው የተለከፍኩት አባዬ ነው ያስለከፈኝ ገና በልጅነት ገና በጋሜ ነው ያስለከፈኝ ሀበል ሲለኝ ሁበል ሲለኝ ገና በልጅነት በጋሜነት አስለከፈኝ ጓደኞቼ የትምርት ድል ደርሷቸው ለሥራ ውጪ ሲሄዱ እኔ ግን መምርነት ይሻላል ብዬ እዚሁ ቀረው ሙያውን ወድጀው አፍቅሬው 9 አመት ሙሉ በስደት ወሎ ገጠር ውስጥ ኖርኩኝ ኩራዜን ያኩሽ ላበራ ሃ ለማሰኘት
هون هو لما سنت لا لما سكوتر هان ها بلوسل تا تا ماروسل تا تانكرو برتولينسل كيريتونا كيغولغوالو ياوطاو يابابلكونا عايزواچو ياك ديها كالتمارا سو ايهونم برهان ايايم تصفى يلوم سل تماروچيم دسيلو تصفى سيايو كان وطالين سيلو افوي اسي فيديلا يل سيلو غامي غاميوچين شكلاوچين حساناتين رهاب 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 تشاچو تشاچو ماشين بيوددرو يمالدا كوكبوچ አሁን 3ኛው ዙር ላይ ደርሷል በሁለቱ ዙር ላይ የምናስተውሳቸው ድንገት እንደዚህ ክስተት የሚሆኑ ተወዳዳሪዎች አሉ። በየዙሩ የሚገርም ነገር ያሳዩ የሚያስደንቁን ከመጀመሪያው ጀምሮ ማለት ነው። በዚህ በ3ኛው ሲዝን የምናስተውሳቸው አሉ። ካሳውንን ማንሳት እንችላለን። የመጀመሪያ ቀን ሲመጣ ጀምሮ ያስጨበጨበን ነው የዘለቀው። ካሳውን ያንተ ተማሪ ነበር? በራይ ቲያትር የትወና ስልጣና በመሰጥበት ጊዜ እዛ ተገናኝተናል። ጎበዝ ተማሪ ነበር። በጣም ጎበዝ ተማሪ። ከሁለተኛ ነው ምናምን ሆኖ ነው የጨረሰው። በጣም ጎበዝ ተማሪ ነው። ይሰማል፣ ጥረት ያደርጋል። ርቀት ይሄዳል። ምንድነው ይሄ? በመናብ የሚፈጥራቸው ነገሮች በርቀት ይሄዳል። በደንብ ይዘጋጃል። በቃ ምክንያቱም አንድ ተዋናይ ስንት ቦታ ተሆናል ተውነ የሰው አይን ፈርተ የራስህን ጣጣ ሁሉ ይዘህ ነው የምትቀርበው። ስለዚህ የቤት ስራህን ስጨርስ እነኛ ድካሞች እየቀነሱ ይመጣሉ። አሁን ስለ ቃል ጥናት ስለ ብሎኪንግ መድረክ ላይ መተምታስብ ከሆነ ሌላ የቤት ስራ ነው የምጨምርበት ራስ ላይ። ስለዚህ እነኚህ ነገሮች ማስወገድ አለበት አንድ ተዋናይ። ካሳሁን ለዚህ ምሳሌ ይሆናል። ስራዎቹን ጥንቅቅ አድርጎ ነው የሚመጣው። በቃ እዚ ሾው አቅርቦ ለመደሰት የሚመጣ ተዋናይ ነው። በቃ ይሄ ነው ደስ የሚለኝ። ሙያውን ወደን ስንሰራው ቀላል ነው ምንም አይደለም ማለት አይደለም። ያስጨንቃል። የጭንቀቱን ያህል የምትደሰትበት አንተ ድካምህን በደንብ ጊዜን ሰተ ደክመህበት ተዘጋጅተህ ስትመጣ እንደዚህ አይነት ነገሮች ይቀርባሉና ያንን ነው ከፍ አድርጎት የመጣው። ዩዳግን ከዳተኛ ነውና በሬው ልጅት ፈለገ። ነገር ግን ከሽታት ያም ሆነ ግን ዩዳ በሬው ሊያርደው ፈልጎ ናሲ ሳይ ዘመደ የመጨረሻ ወዳጅ የምነግር ነገር አለ አለና ወደ ጓሮ ወሰደ። በስባ ወወል ወፈስ አዱ አምላክ አሜን አለና የጨረሻ ምስጥራቱ በስለት አረዳው። በሬው በስምታ ነፍሱ ሰጠ። እኔ አይይት ሳይ መሸሸግ ያጣች ደም ባለቀሰች ቆዳውን ገፈፍኩት ብልቱን አወጣው። ቋንጣ እናደርገው ነገር ወዲያው ተከራምደን በላነው። በእንጀራም በላ ጌት መጥቶ የቤተሰቦችን ነፍስ ታደግ ብዬ ስሳይ ወዳጄ የመጨረሻን ለነፍሴ ለወዴ ለሴጣን ሰዋሁት ገበርኩት። የኔን ታሪክ ያልሰሙ ሰዎች ዩዳ ከዳተኛ ነው ይላሉ። ዩዳ እንኳን ተጠጥቶ እዳውን ከፈለ። እኔ ግን አንተ የአብርሃም አባት ይቅር በለኝ።
بدي يالو زالوك بزدت اوكي بدي فرد عسكيين بيالو يكرم علي يكرم علي دارو عطاني كرتاني طيكين ميقبو على ولا شو مسلي ستي عني كان نسو سكو ساي تشاوتو كانو تشلمو منغاتو لمن دينو بلو على بنوت نغرو تاغنيو دينو انا انت بوتاروت مستر اللالي جي سكبر ترى وترى اي تنجر اي سنت نسما لمن دينو سم يالكو بلو على بنوت نغرو تنو تاغنيو دينو انا يفردي كان سي متا يفردي باچو علي يونان نغرو تاغنيو ቀነኒ አበራ የምትባል ቀነኒ አበራ የምትባል ተወዳዳሪያችን አለች። ምናልባትም እዚህ ውድድር ላይ ካሉት በእድሜ ትንሽ ከፍ የምትል ናት ይመስለኛል። እሷ ደግሞ ስትጀምር ቀለል አርጋ ጀመረች ያስጨበጨበች ያስጨበጨበች አሁንም observations እንፈትን ወይንም ከተማ ወጥተው የተለያዩ ጉዳዮችን አይተው እንዲመጡ ከጋበዝናቸው በኋላ የሚያስገርም ነገር ይዛመጣ በጣም ማስቀን ነበር። ስለቀነኒ ትንሽ ነገር ወይ ቀነኒ የመጀመሪያው የሰራችው ነገር በጣም የሚያስገርም ነበር። መጀመሪያ ላይ እንይዛለን የመጣችው ነገር የበላና የተማረ ወድቆ አይወድቆ መብላት ነው። ማን ነው ማነው? ወይ የዚህ ሰፈር ሰው አላርም አለ አፈንጫቸው ላይ ማጣው ማጣው ለካፍተ ነው። ወይ ወይ ሃይሚ ያንቺ ነሽ እንዴ? ምን ነው ደና አይደለሽ? እናትሽ ደና አይደለች? ምን እየሰራሽ ነው? በጣት ተነስቼ ምን መሰራ ይመስልሻል እንዴ? አስፖርት ነው ኦ ስፖርት ነው በለሊት ተነስቼ ምን ቅቤ ቅቤ ሸታተኝ እዚህ ጋ ምድጃና ብረት ድስት ያለ መሰለሽ ያለ ነው ለና ቲቪው ነው እንዴ ኦ በእናትሽ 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 ኦ እንዴ ቅቤ ቢሸተሽ ታዲያ መጪው እኮ እንቁጣጣሽና መስቀል ነው የኔና እንዴ ባለሙያዎቹን ዞር ዞር ይያልሽ ቅቤ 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 ወጪ በእናትሽ ወጪ ከደጅ ቅዝቃዜ ከውስጥ ሙቀት ሲጋጭ ጥሩ አይደለም ሂጂ ወደረሽ ከዚህ ሰርተሻል ወይስ ከቤት ነው የመጣሽ? አረ ከቤቴ ብዙ ጊዜ አንተ ማሌክስም ይሄ ናሬት ማረክ ትቻለሽ ስቶሪ መንገር ትቻለሽ ነው የምትሏት። ኢቭን ባለፈው የሰራችሁም ስራ ላይ እንትን ነበር የተባለው ምንድነው አይ ማሂ እኔ እንደውም በጣም አንቺ ዚ ኢንዱስትሪ ውስጥ ሌት ሆነሽ በመምጣትሽ ብዬ ስል ለቅሶ እየደረሽ ነው አይነት ነገር ብላችሁ ነበር ልታሙ ያልቻላችሁምና እግዚአብሔር ይስጣት ቀነኒ አላሳፈረችኝ። በተለይ አሁን ወደፊት የሚቀርበው ላይ የሰራችሁ ደግሞ ከታሪክ ነባሪነትም በላይ መተወን አንድ ቀን ሳትናገር ሙሉ ፐርፎርማንሱ ታሪክ ነግሮም ሰውኮ ታሪክ መንገር ሌላ ክህሎት ነው። ታሪክ ነግሮም እንደገና ደግሞ ከታሪክ መንገርም በላይ እንደዛ መተወን እንደዛ ማመን እንዴ እኔ አትራሳው የሚገርመው ዲቴይሉ ያስደነግጣል። በጣም ትንሽ ነገር የመረጠችው ነገር ትንሽ ነው ግን አሁን ራስ ፊቴ ላይ አለ ያንዳንዱ ፊቷ ያንዳንዱ እንቅስቃሴዋና ቀነኒ ክስተስ ነች። ቀነኒን በተመለከተ አሁን በዚህ በተለይ በመልከታ ፈተናችን ላይ እንደዚህ ከተማውቶ 4 ኪሎ ፒያሳ ጊዮርጊስ አካባቢ ሄደው የተለያዩ ገጸ ባህሪያትን ይዘው መጥቷልና ቀነኒ ዛ የመጣችው ነገር እና ያቀረበችበት መንገድ በጣም ነው ያዝናናኝ። እንደው ተመልካቾች እኛ እንዴት ይሆንን እንደነበረ እኛን ብቻ ቢያዩት ጓክቶ ይጠብቃል። እሷ ሳትታይ እኔ ይሄ ደምሰሬ ሁሉ ተክተርትሮ መሳቁሉ አቀቶኝ
ለቅሶንም ማቀው እኔ አዝኝይ ሳለቅስ ነው ማደናኩ ኮብሽ ላይ ካራክተር አሳዝኖይ ነው እንጂ በሳቅ አልቅሽ አላቅም ባይ እንደዚህ ጠብስኪ ሳግ እዚስኪዘ በጣም ነው ያዝናናችንና እውነትም የኛን መዝናናት ምን ያህል እንዳተዝናናን በጉጉት እንድትጠበቅ እንጂ ቀነኒ ክስተት ነች Thank you.